አብዛኛው ልጆቹ መናራ ነበርን ከዛ መናራ መጡ ከመናራ ወጡ አሉ ግዳጅ አለ አስቸኳይ አዋጅ አለ ወጡ አሉ ከዛ እጅ ላይ 300 ብር ተሰጠን ከዛ ብር ሲንሰጥ ከዛ ወደ ትምህርት ቤት ምናምን ሄዱ እንደ ቀልድ በቃ ትምህርት ቤት ሄዱ አሉ ትምህርት ቤት ገባን ከዛ እዛው ፖሊስ አለ እዛው ጠብቆ ጠበቃ አለ እዛው አስጠብቁን ከዛ በግድ ጭኑ ነው ነው በጣም በግዳጅ ትጀምር የኛ አርገው እስቲ ማለት ነው ይው በፍሱም በዱላና አ በጥይቱ ነው የሚያስገባ በዱላ ማለት ነው ደብድቦ ስር ቤት አርገው ማለት ነው ስረኛ አርገው ማለት ነው ከዛ አንዲ ፖሊስ ጣቢያ ይሰበሰባል ከዛ መኪና ያመጣል ከዛ ወደ ወረዳ ነው የሚወስዶ ከዛ በኋላ ፓትሮል ምናምን አጅቦ ማለት ነው ወደ መሰልጠኛ ያስገባል ከዛ የጠፋ ይጠፋል የቀራ ይቀራል እዛ ውስጥ ማለት ነው አንድ ወጣት ትምርቱን አቋርጦ ትምርቱን እንድማል ማበረታታ ሲገባ እሱ ትምርቱን አቋርጦ ወደዚህ ያመጣ ወጣቱን ያበላሻ ነው እንጂ ምንን ተቀመ ነው አሁን በነበረው ውጊያ እዛ ላይ ተሳትፈናል እና ይሄ ነገር ይሄ ውጊያ ደግሞ እንደማያስፈልግ ሰላም ነው የሚያስፈልገው ሀገሯ ላይ ያው ትግራዊያን ለኛም ወገናችን ነው እኛም ለነሱ ወገን አንድ ነን በቃ ኢትዮጵያዊ ሲንባል አንድ ነን ደማችን አንድ ነው እንደነት ነገር ኢትዮጵያ ላይ ደግሞ መኖር የለባትም አንድ ሰው የተነካ የለም በቃ በዛ ሃይዛቹ ወንድሞች ብሎ እንጀራ የለመኑ መንደር መንደር ላይ የለተለመኑ ያስበላኝ እስከዚህ አመጡ እዚህ ስንመጣ ትግራይ በጣም አንከባክቦ ነው ያመጡን እንጀራ ምናምን ምግብ እየተሰጠን እኔ በኔ በኩል ምለው የትግራይ ህዝብ እንደም በተበደለው አንደኛ ማዲያ የለም ብዙ ነገር አይተናልኛ ባንክ ቤት እንዳልቆም ብዙ ነገር የለም ግን ምንም አላደረገም ነው እንደም እንዲሆኖም ይሄን ሁሉ ነገር ተበድሎ መንገት ተዘግቶበትም በእግሩም እየተጓዘ ጥሩ ስራ ነው የሰራለው ትግራይ ህዝብ ለኛ አሁን ጥሩ ስራ ነው እንክብካቤ ለራሳቸውም ይበሉትን አጥቶ ለኛ ካለው ያካፈሉ ገጠር ከተማ ሳይሉ ያካፈሉ የሮጡ እንዴ በጣም ጥሩ ስራ ነው የሰራሉ እኔ ያው አትግቡ ነው ምሎ እ ሸወዳ ነው ፖለቲካ እኔ ሳላው ቆኒ ነገር አውቄ አምኔ መግባት አለብኝ እንጂ ዝም ብሎ ገብቴ በኋላ እንደ ማውጫ ስለምታጣ አትግባ ነው ትምህርት ተማሩ ነው ምሎ እኔ በኔ በኩል አላ ወገን ስለሆነ መዋጋት ያለብኝ በአንድ ሰው ምክንያት በአንድ ሰው ሐሳብ መዋጋት ያለብኝ በኔ በኩል ነው ምሎ እኔ ይሄ ነገር ጣላቅ ብሎ ወጣቶችን እናት ልጅው ማጣት አለበትም አባት ልጅው ማጣት አለበትም ወንድሙ ማጣት አለበትም ስለዚህ አይቶ የሚሆነው መሪ መምረጥ ነው አለበት ነው ብለው በኔ በኩል ለሱ ከመጡ ቤተሰብ ላይ ምን እንደላልታቀለ ወይ ልጅው ጋር ሰጠም የመከላከያ ድጋፍ 2000 3000 አምጣ እስከ 10000 እየጠየቁ ነው የታወቀ ነው ከዛ ሄ አሁን እሱ ጋር ሰጠው ወይንም በግድ ልጁን ይዞ ታመጣል ይላል ልጁ ደግሞ ይጠፋል ወይን ወደ ጅጅጋ ነው የሚገባ ወይን ወደ ወጫሌ ነው የሚገባ እኔ አትምጡ ነው በቃ የሚመጣ ወደዚህ ጭራሽ ምስራቅ አረብገ መዝገቡ በልብ ማለት ነው ወደ ስራት መቀልቀል የለበትም እንዴ ጀመር መከላከያነት መቆም ነው ያለበት ሰላም መስፈን ያለበት ህፃናት በጣም እየሞቱ ነው እኔም አይቻለው ከግንባር ነው እግዚአብሔር ነው ወጣው ያው እኔም አልሞት የሞት ጓደኞች ማሉ ከኔ ያው እኔንም ያከሉ እና እንደዚህ መሆን የለበትም ህፃናት መምጣት አልነበ የለባቸውም።